سوچ لسوچ يتسنية قبرسن نايدر جيت بادر رقل لاچو دقاف سلطنو بتلفز اللبس في السرا يتسامار روسيتوش بنوراچو ملوت مجمراچو نقلسو تهج اماري زقابون عبرن نكتاتل سدره قبلي كولي سبات تامت امر جمرو سوچ لسوچ بتبالة منگستاو يالون درجيت زتي سيتوش تدراشتو نا سلطنو ودسرا مقباتاچوني فكر بتب مهابر صحفيا ويزرات تال المكونن تناغروال ከከበለ የሞነ ኮረዳው የሚፈልጉትን ድጋፍና የሰዎች ለሰዎች ድርጅት ያደረገላቸውን ወይዘሮ አታለል አስረድተዋል። የወደፊት ራያቸውንና ለጾታ መስሎቻቸው ያላቸውን መልእክት ወይዘሮ አታለል አክለው ተናግረዋል። ያምነው ስልጣና የአልጋልብስና የተለያዩ ቁርራጮች የሳተ ልብሶች ነበር መንሰራው ዘንድሮ ላይ ደግሞ 70 ቀን ነው አሁን ስልጣና የተሰጠውና ለዛሬ ለመርቃኔ በቃ ነው 70 ቀን በተሰጠን ሙያ አግባብ እነዚህ እንደዚህ አልጋልብስ እና ትራስ ልብሶችን እንደገና ደግሞ እነዚህ የሚታዩትን አልጋልብሶችን እየሰራን ያለነው በተጨማሪ የልብስ ስፌት ሙያ ለመዱትን ያስለመድን እንደገና ደግሞ ልብስ ስፌት ምን ይችላል ልብስ ስፌትን አልጋልብስ ምን ይችላል አልጋልብስን ከዛ ውጭ ያለው ደግሞ በካውያ መልክ አድርገን ማህበሩን ቀጣይ ለማድረግ ባንድነት ቀጣይ ለማድረግ ነው እየጣርን ያለነውኛ ግድ በልብስ ስፌት ማህበር ብቻ ሳይሆን በብዙ ማህበሮች ተደራይተው ማህበርን ማሳደግ ማህበር እኛን እንደሚለውጥ ከቤት አውጥቶ ሌላ የኢኮኖሚ ደረጃ ላይ እንደሚያንቀሳቅስ አሪያና ምሳሌ ለመሆን ነው ያደረግን ያለነው እና እነሱን ደግሞ ለመሳብ ሙያችንን ለማካፈል ሌሎችንም አስገብተን ማህበሩን ለማሳደግና በቁጥርም በውጤትም በኢኮኖሚም ለማሳደግ ነው ጥረታችን የማህበሩ ሰብሳቢ ወይዘሮ ዘቢባብሬ በበኩላቸው በቀበሌው የሚገኙ ከ2000 በላይ ተማሪዎችን የደንብ ልብስ ሰፍተው የተሻለ ጥቅም ለማግኘት ማቀዳቸውን አስረድተዋል። ያለባቸውን የበጀት ችግር ለመቅረፍም የብድር አገልግሎት እንድመቻችላቸው ጠይቀዋል። ድርጅቱ አቀዶልን ስልጣና የሰጠ ምክንያት ምንድነው? ልብስ ስፌት ነው። ይሄ ልብስ ስፌት እንደኛ አካባቢ አዋጭ ነው ከሚል አንጻር ጥያቄያችን አቀረብን። ጥያቄያችን ተግባር አድርገው ለስልጣን አቁተናል ድርጅት ማለት ነው። እንደ አካባቢያችን አሁን እንደ ትምርት ቤት ዩኒፎርም ዩኒፎርሞች አሁን እንደኛ ትምርት ቤት ወደ 2000 ምናምን ተማሪ አለን። ቀጣይ አመት ይሄ ተማሪ ዩኒፎርም ለባሽ ነው። በዚህ አጋጣሚኛ ተሳታፊ ነው ማለት ይችላልው። ነገር ግን አሁን ይሄ የዩኒፎርም ስንሰራ እዚህኛ እንደማሃበሩ በጣም ካፒታል ዝቅተኛ ነው። አሁን ይሄ የብድርም ሆነ ወረዳውም ሆነ ከቀበሌም ሆነ ድጋፍ ያስፈልገናል። ሴቶች የተሻለ ሙያ ክህሎት አግኝተው ራሳቸውን እንዲችሉና በጎጥ የሰው ዝውውር ለመታደግ ድርጅቱ እየሰራ ነው ያሉት ደግሞ የሰዎች ለሰዎች ወረኢሉ ለገዳ አካችመንት የልብስ ስፌት አስተባባሪ የሆኑት ወይዘሮ አብዮት ፍሬውት ናቸው። ድርጅቱ ወደ ቀብለው ከገባ ጀምሮ በሸክላ ስራ በልስፍትና በጥልፍ ስራ ሰልጥነው ከ5 በላይ ወጣቶች ተደራጅተው ወደ ስራ ገብተዋል ያሉት በድርጅቱ የለገሄዳ ወረዳ 09 ቀበሌ ልስፍት አስተባባሪ ወይዘሮ ቅድስት ብርሃኔ ናቸው። እንደርሳቸው ገለጻ ስራቶችና ከአረብ ሀገር ተመላሾች መሰረት አድርገው እየሰሩ ነው።